ፋና ብሮድካስቲንግ ኮርፖሬት ጅማ ፋና ኤፍኤም 98.1 ላይ ትገኛላችሁ። አድማጮቻችን አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ቃል ኪዳን አሰፋ ይባላል። የተወለደው በጅማ ዞን ሊሙገነት ነው። በአሁኑ ሰዓት በኮሎምቢያ ሺፕ ማኔጅመንት ወይም መርከብ ላይ በኤሌክትሪካል ምህንድስና ያገለገለ ይገኛል። የዛሬ እንግዳችን ቃል ኪዳን አሰፋ ህይወት በባህር ላይ ምን እንደሚመስል ከአድማጮች ጋር ቆይታ እናደርጋለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። ስለ ባህር ላይ ህይወት እንድነግር ስላደረጋችሁኝ ማለት ነው እንድጫወት። ቃል ኪዳን እስቲ ራሱን ያስተዋውቅ። የተወለድኩት በ1980ዎቹ መጀመሪያ በሊሙገነት አካባቢ ስንጡርሻ የምትባል ቦታ ነው። የመጀመሪያ ደረጃ ትምህርቴን እዛው ስንጡርሻ ትምህርት ቤት፣ እንዲሁም ሁለተኛና መሰናዶ ትምህርቴን በሊሙገነት ሁለተኛና መሰናዶ ትምህርት ቤት አጠናቀቅ ያለው ቤስሲ ዲግሪድ በኤሌክትሪካል ኢንጂነሪንግ ምህንድስና ከጅማ ዩኒቨርሲቲ 2005 ላይ ተመረቅ ያለው በድህረ ምረቃ ዲፕሎማ ማሪን ኤሌክትሪካል ኢንጂነሪንግ በባህር ዳር ዩኒቨርሲቲ አግኝቻለሁ ማለት ነው። በዚህ ሰዓት ደግሞ የመርከብ ኤሌክትሪካል ኢንጂነር ኦፊሰር በመሆን በኮሎምቢያ ሺፕ ማኔጅመንት ውስጥ እየሰራው አገኛለሁ። እንደው ቃል ኪዳን፣ የመጀመሪያ ደረጃ ትምህርትህን ሁለተኛ ደረጃ ትምህርትህን ከወዳጆችህም ማጣራት እንደቻልኩት ቃል ኪዳን ሁለተኛ ወጥቶ አያውቅም የሚባል ነገር ሰማሁ። አዎ፣ እኔ ያው ምንም አልልም፣ በትምህርትም ደረጃ ጥሩ የምባል ነኝ እና በያዝኩት ነገር ላይ ጠንካራ ነኝ፣ ወደ ኋላ አልልም። ያው አንደኛ ለመውጣት መጠንከር ነው። አንደኛም ሁለተኛም ሶስተኛም ጥሩ ነው እና በያዝነው ነገር ላይ ጥንካሬ ሲኖረን ወደፊት ለፊት የሚመጣውም ነገር ጥሩ ነገር ይመጣል እና ያው ሁላችንም ወጣቶችን፣ ተማሪዎች እኔ የምመክራችሁ ነገር በያዝነው ነገር ላይ ጠንካራ ልንሆን ይገባል ነው። 8 ኪሎ ሜትሮችን በእግር ጉዞ መማር፣ በዛ ላይ ደግሞ ቻሌንጆችን አልፎ እዚህ መድረስ ትልቅ ነገር ነውና ምናልባት ከትውልድ መንደርህ አንስተ የተወሰነ ሐሳብ ብትገልጽ። አዎ፣ የትውልድ መንደሬ ከ5-8 ኪሎ ሜትር የሚርቅ ቦታ ነው። ከእምኔ የምኖርበት እና ትምህርት ቤቱ እስከ 8 ኪሎ ሜትር ያለ ልዩነት ነበረው እና ያንን ጊዜ በጣም ከባድ ነው። ጠዋት ቁርስ ቤታችን በልተን ኖርማሊ ትምህርት ቤት ስንደርስ ኢነርጂ አልቆ ነው ኦልሞስት እና በጣም የሚከብድ ነበር እና የረፍት ሰዓት ደርሶ ሻይ ጠጥተን ሻይና ዳቦ በልተን ኢነርጂያችን እስክንመልስ ድረስ ያለው ነገር በጣም ከባድ ነበር። በጣም ኃይለኛ ቻሌንጅ ነው ያለው። በዛ ውስጥ አልፈን ደግሞ እዚህ ደረጃ ላይ መድረስ በጣም ደስ የሚል ነገር ነው። እኔ በህይወቴ አሁን ደስተኛ ነኝ። በጣም ጥሩ። እንደው የምትኖርበት መንደር አካባቢ ሀሮ ይወጣል ወይም ደግሞ የጊቤ ወንዝ አለ፣ አነስ ያለ የጊቤ ወንዝ አለ። እዛ ዋና ትዋኛላችሁ። እሱ ጠቅሞ ይሆን ምናልባት ባህር ዳር ዩኒቨርሲቲ እንዲህ ማሪታይኑን ከጀመርኩ በኋላ? ማለት ውሃ ዳር ነው እድገቴ። ውሃ ሲባል ያው ባህርና የወንዝ ውሃ በጣም ትልቅ ልዩነት አለው። ወንዝ ማለት ያው የሚንቀሳቀስ ነገር ነው፣ ፍሬሽ ነገር ነው። ባህር ደግሞ ጨዋማ ነው። ያ ያለው ልዩነት ቤዚክ ዲፈረንሱ እንዳለ ሆኖ ወንዝ ዳር በቃ ሀሮ የሚባል ሀሮ ሲባል በቃ ውሃ ክረምት ሬኒ ሲዝን በሆነ ሰዓት ብዙ ውሃ ሞልቶ ወደ ውጭ የሚተፋበትና ወደ ሜዳ የሚወጣበት ነው እና ያንን ውሃ ዳር ቁጭ ብለን በምናይ ሰዓት በቃ ደስ የሚል ነገር ነበር። በዛም ዋና ተለማምደናል እና ባህር ዳር ዩኒቨርሲቲ በምገባ ሰዓት እንዲሁም መጀመሪያ ወደ ኖርማል ትሬኒንጉ ከመግባታችን በፊት ያለው ነገር መሰረታዊ ትሬኒንግ የሚባል አለ። ማለት አንድ ባህርተኛ ወደሚቀጥለው ትሬኒንግ ለመግባት መሰረታዊ ትሬኒንጎችን ማለፍ አለበት እንደ ስልጠና ህጉ። ያንን ስልጠና በምንወስድ ሰዓት ልክ ምረቃችን የመሰረታዊ ትሬኒንግ ምረቃ በሳምንት ውስጥ ነው የሚካሄደው። በሳምንቱ መጨረሻ ላይ ያንን ትሬኒንግ ስንጨርስ የመጨረሻው የዋና ልብስ በመልበስ ወደ ጣና ሐይቅ ላይ ዘሎ መግባት ነበር እና ለእኔ ማን ነው መጀመሪያ የሚገባ ሲባል እኔ ነኝ። ከተማሪዎች ሁሉ ቀድሜ ፊት ለፊት የወጣሁት ለምን? እዛ ጋር ሀሮ ላይ ያለኝ ኤክስፒሪያንስ እና በጣም ጠቅሞኛል እና ዘልዬ ገባሁኝ ውሃ ውስጥ እና በቃ በዋና ነው እና የግድ ዋና አስፈላጊ አይደለም እዛ ጋ ያንን እንትን ለማለት። ምክንያቱም ስዊሚንግ ጃኬት የሚባል አለ። ምንም ብትጠልቅ በተወሰነ ሰከንድ ውስጥ ወደ ላይ የሚያንሳፍፍ ነው ስዊሚንግ ጃኬት የሚባለው። ላይፍ ጃኬት ይባላል በእንግሊዝኛው። እና እሱ ጃኬት ስለሚያንሳፍፈን ምንም የዋና ልምድ ላይ ጠይቅ ይችላል እዛ ጋ ያለው። ግን ስለ ውሃ ያለህን ድፍረት ያለኝን ድፍረት ጨምሮታል እዛ ጋ ሀሮ ወንዝ አጠገብ ማደጌ ማለት ነው። የቅዳሜን ከፋና እንግዳችን ቃል ኪዳን አሰፋ ነው።
አሁን ሰዓት በኮሎምቢያ መርከብ ላይ በኤሌክትሪካል መንደስና በኦፊሰርነት ያገለገለ ይገኛል። ቆይታችን ጥሩ ነው። ቃል ኪዳን፣ አንድ ተማሪ በዚህ ሰዓት መርከበኛ ለመሆን ምን ያስፈልገዋል? በመጀመሪያ መርከበኛ ለመሆን ወይንም አላማችንን ከግብ ለማድረስ በያዝነው ነገር ጠንካራ ልንሆን ይገባል። መሰረቱ ያው ትምህርት ነው። ትምህርታችንን ባለንበት ደረጃ አሪፍ ጥሩ ሁኔታ ላይ ይዘነው ጊዜው ሲደርስ ትምህርታችን በመናጠናቀቅበት ሰዓት ደግሞ ወደሚቀጥለው ስቴፕ የምንሄድበት ነው የሚሆነው። ያም ወደ እኔ መምጣት የፈለጋችሁ ባህርተኛ ለመሆን የምትፈልጉ ደግሞ የተለያዩ ፕሮሲጀሮች አሉት። ከነዛ መካከል ያው ማስታወቂያዎች ይወጣሉ። እኔ ተማርኩበት ኢኤምቲአይ ይባላል። ኤምቲአይ ማለት የግል ድርጅት ነው፣ ግን ከባህርዳር ዩኒቨርሲቲ ጋር በጆይንት የሚሰራ ካምፓኒ ነው። ጥሩ ድርጅት ነው። ኢትዮጵያውያንን በዓለም ደረጃ እያስተዋወቀ ያለ ድርጅት እና እሱ ድርጅት በዌብሳይትም አለው። ኢትዮጵያን ማሪታይም ትሬኒንግ ኢንስቲትዩት ብላችሁ ማግኘት ትችላላችሁ። በዛ የስራ ማስታወቂያ አለው። ማስታወቂያው የሚያስፈልገውን ክራይቴሪያ የምታሟሉ ከሆነ በዛ መሰረት ገብታችሁ እኔ የምሰራውን ስራ ልትቀላቀሉ ትችላላችሁ ማለት ነው። ህይወት በባህር ውስጥ ከጀመርክ በኋላ መጀመሪያ አካባቢ ላይ አላስቸግርህም ከምድራዊ ህይወት? አዎ፣ እኔ ወደ መርከብ የሄድኩት ማለት ኢትዮጵያ ወደብ የላትም፣ ላንድ ሎክድ ሀገር ናት እና መርከብ የሚባለውን ነገር በስዕል ወይ በፊልም ከማየት ውጭ ምንም የምናውቀው ነገር የለም። መጀመሪያ ወደ መርከብ የሄድኩት ሞምባሳ የሚባል የኬንያ ወደብ ላይ ነው እና የመጀመሪያ ጊዜ ነው የሄድኩት እና ሲሄድ መርከብ ላይ ስወጣ ጭራሽ ኢማጂን ከማደርገው የተለየ ነገር ነው። መርከብ አንድ ሀገር ነው የሚያክለው። መርከቡ ላይ ወጣሁኝ። በጣም የተለየ ነው ላይፍ ያለው ነገር እዛ ጋር። መርከብ ማለት ዝግ ነገር ነው፣ ውስጡ ብርሃን ራሱ አይገባም። በመብራት ነው የምንጠቀመው እና የተለያየ ኖይዝ አለው፣ የሆነ የሚረብሽ ነገር፣ የጄኔሬተር የኢንጂን ጩኸት አለ። ያ ሲስተም በጣም ከባድ ነበር እና የመጀመሪያ ሴሊንግ ያደረግኩት ከሞምባሳ ወደብ ወደ ኮሎምቦ የምትባል ከተማ፣ የስሪላንካ ከተማ ናት። መርከቡ ጭነቱን አራግፎ ባዶ ነው፣ ኦልሞስት ባዶ ኮንቴነር ነው የጫነው። የባህር ወጀቡ በጣም የሚያንገላታ አይነት ነገር ነበር የኢንዲያን ኦሽን እና እዛ ጋር የተሰማኝ ነገር ምንድን ነው? ወደ ላይ ያስመልሰኛል። ምግብ መጠቀም አልችልም፣ ለምግቡም አዲስ ነኝ። የሚበላው ምግብ እዛ ጋር ሩዝ፣ ስጋ፣ የተለያዩ ነገሮች ናቸው። እንጀራም የለም እና በዛ ሁኔታ ውስጥ ያለው ነው እና የመጀመሪያ ገጠመኜ የሆነ የምንወስደው እንትን አለ፣ የምንመዘግበው ሪዲንግ እንለዋለን። እና ምናልባት በእኔ ሙያ ላይ ያሉ ሰዎች እያደመጡን ከሆነ ፎርዋርድ እና አፍት ICCP ሲስተም ይባላል። ኢምፕሬስድ ከረንት ካቶሊክ ፕሮቴክሽን። ሁሌ ሪዲንጉን ንባቡን እየወሰድን በወሩ መጨረሻ የምናስረክበው ነገር ነው ለካምፓኒ እና ስለ መርከቡ ፓራሜትር የተለያዩ ነገር እንትኖችን የሚያሳይ ነው እና እሱን ለመውሰድ እየሄድኩኝ የፊት ለፊቱ ላይ ሲሄድ በቃ ያቅተኝ እና ቁጭ አልኩኝ። ከዛ ማስመለስ ጀመርኩኝ። በጣም እያስመለሰኝ ነው እና በቃ ቆየውኝ ስቆይ በዛ አንድ ኢትዮጵያዊ ነበር፣ እንደ ድል ሆኖ ኢትዮጵያ በኦፊሰር ደረጃ የነበረ ኢትዮጵያዊ ነበር። እሱ ወደፊት ለፊት መጣ። ከሱ በፊት ግን የመጣ የፊሊፒንስ ቺፍ ኦፊሰር የሚባል ማዕረግ ያለው ፊሊፒናዊ ነበር እና እሱ መጥቶ እዛ ጋ ሳስመልስ በጣም ለእነሱ ኖርማል ነው፣ ምንም አልመሰለውም። በቃ ስጨርስ ያስመለስከውን እንትን ጥረገው አይነት ነገር ብቻ መልእክት አስተላልፎ ሄደ። እኔ ነፍስ ውጭ ግቢ ላይ ነበርኩኝ እና የመጨረሻ ላይፍ ምን አይነት አስቸጋሪ እንደሆነ እና እዛ ያሉ ሰዎች ያለውን ነገር እንዴት ቀለል አድርገው እንደሚመለከቱ፣ ምክንያቱም ለእነሱ ህይወቱ ኖርማል ነው፣ ለእኔ አዲስ ነው። እሱ ሁኔታ ነው መጀመሪያ ጊዜ በቃ ከበደኝ የምለው በመርከብ ህይወቴ ማለት ነው። መርከብ ላይ በወጣ ማግስት ወጀብም ሊሆን ይችላል፣ እንዲህ የተለያዩ ገጠመኞች ሊኖሩ ይችላሉ። ምናልባት ታነሳቸዋል፣ አደጋ ጊዜ መከላከያ እቃዎች ሊኖሩ ይችላሉ። እንዴት ነው ከዛ በኋላ የሆንከው? ማለት እኚህን ነገሮች ብታብራራልኝ፣ አንድ ኦፊሰር ሊያደርገው የሚገባቸውን ነገሮች መጀመሪያ ላይ። መጀመሪያ ትሬኒንጉን እንወስዳለን። የስድስት ወር ትሬኒንግ በባህር ዳር ዩኒቨርሲቲ። በእኛ ሀገር ሌቨል እየተሰጠ ያለው ስልጠና በኢንጂነሪንግ ነው እና ኢንጂነሪንግ መካኒካልና ኤሌክትሪካል ኢንጂነሮች ተወዳድሮ ይገባሉ። የመጀመሪያ ስልጠናቸውን እስከ ስድስት ወር ይጨርሳሉ። በስድስት ወር ትሬኒንግ ውስጥ ቴክኒካል ትሬኒንግ አለ። በሴፍቲ ዙሪያ የምንወስዳቸው ትሬኒንጎች አሉ እና መጀመሪያ ስልጠናችን ከጨረስን በኋላ የስድስት ወር ትሬኒንግ ካዴት ተብሎ
ወደ መርከብ ደግሞ በመካኒካል ኢንጂነሪንግ እስከ 12 ወር፣ በኤሌክትሪካል ኢንጂነሪንግ ደግሞ በኔ ሙያ እስከ 10 ወርም 8 ወርም ሰልጥነን ተመልሰን እንመጣለን። እዛ ስንሄድ ካዴት ነው የምንባለው። ካዴት ሆነን ሰልጥነን የዛ የኦንቦርድ ትሬኒንጋችን ጨርሰን እንደመጣን እዚህ የሲኦሲ ፈተና አለብን። ሲኦሲያችን ወስደን ወደ ኦፊሰር ደረጃ ምንገባው። በመካኒካልም እንደዛው ማለት የሚሰጡ የሚጠየቁ ጥያቄዎች አሉ። እነሱን መልሰን ወደዛ ደረጃ እንሄዳለን ማለት ነው። አንድ ኦፊሰር ወደ መርከብ ሲሄድ ማድረግ ያለበት ነገር ይሄ ነው። መጀመሪያ ኦፊሰር አይሆንም፣ መጀመሪያ ካዴት ነው። ከዛ ትሬኒንጉን ጨርሶ መጥቶ በመርከብ ላይ ባሳየው ፐርፎርማንስ መሰረት ካምፓኒው ሄዶ የሚሰለጠንበት ካምፓኒ የደረጃ እድገት ይሰጠዋል። የደረጃ እድገት ሰጥቶት እያለ እዚህ ጋር ማሟላት ያለበት ሰርተፍኬቶች አሉ። እነሱን ሰርተፍኬቶች ደግሞ በኢንተርቪው እና በሪትን ኤግዛም መሰረት እዚሁ በኢትዮጵያ ማሪታይም ትሬኒንግ ኢንስቲትዩት የተዘጋጀ አለ። እሱን ወስዶ በኢትዮጵያ ማሪታይም አውቶሪቲ ደግሞ ፈተናውን ተቀብሎ የኦፊሰርነት ማዕረጉ ደረጃ ይሰጠዋል ማለት ነው። በመርከብ ህይወት ላይ የማይረሱ የተለያዩ አጋጣሚዎች አሉ። በተለይ ማዕበል ይነሳል። ማዕበል ሲነሳ ምንድን ነው የምታደርጉት? ማዕበል ተነስቶስ የቆማችሁበት አጋጣሚ ይኖር ይሆን? የት አካባቢ ቆማችሁ የሚለውን ጉዳይ ለመጀመሪያ ጊዜ ሲገጥምህም የሚል ምንድን ነው ግር የሚሰኝህም ነገር ይኖራል። ምንድን ነው የሚደረገው? አንድ መርከብ በማዕበል ሲነሳ ምንድን ነው የምታደርገው? በመጀመሪያ ደረጃ በመርከብ ላይ እኔ በሰራሁበት ህይወት ከአቅም በላይ የሆነ ማዕበል ተከሰቶብን አቅም እግዚአብሔር ይመስገን እና በቴክኖሎጂውም ደረጃ ስናይ ዌዘር ፎርካስት የሚባል ነገር አለ። እስከ አንድ ወር ድረስ ያለውን ዌዘር ኮንዲሽን ፎርካስት ይላክልናል። ካምፓኒዎች አሉ ዌዘር ፎርካስት እንትን የሚሉ ማለት ነው። በእነሱ መሰረት ዋናው የኛ ኦፊስ የመርከቡ ኦፊስ ዌዘር ፎርካስት ይልክልናል። ዛሬ ከባድ ሄቪ ዌዘር አለ፣ ዌዘሩን ተጠንቀቁት። የምንጠነቀቀው በምን አይነት መልኩ ነው? የሺፑን ኮርስ ወይንም አቅጣጫ በመቀየር ደግሞ ሰራተኞች ውጭ ላይ እንዳይሰሩ በዛን በኃይለኛው ወጀብ በሚኖር ሰዓት ማለት ነው። የዛን ሰዓት የመርከብ የውስጥ ስራ ብቻ ነው የሚሰራው። ብዙ ጊዜ ስቴብል ስላልሆነ መርከቡ እየተንገዳገድን ነው ራሱ ምንቆመው። ስተኛም የሆነ በልተም ብዙም የምግብ አፒታይት አይኖርም። ከዛ አንጻር ነው ዌዘር ፎርካስት ቀድሞ ይነገረናል። ዝግጁ ሆነን እንጠብቃለን። መርከቦች በእርግጥ በጣም ስቴብል ተደርገው ነው የተሰሩት። ኃይለኛ ዌዘር ተከስቶ እንደ መገልበጥ አደጋ ብዙ ጊዜ አይከሰትም እና ቢኖርም የሴፍቲ ነው። በሴፍቲ ዙሪያ አሁን ኢንፎርምድ ካልሆን ውጭ ላይ ያለው ኮንዲሽን፣ አሁን ውሃው ተነስቶ በሚመጣ ሰዓት መርከቡ ላይ ውጭ ላይ የሚሰሩ ሰራተኞች አሉ። የዛን ሰዓት ጠርጎ ሊያስገባ ይችላል ወደ ውሃ ውስጥ ህዝቡን ማለት ነው፣ የሚሰሩትን ሰዎች ማለት። በእኔ መርከብ ላይ ባይሆንም በሌላ መርከብ ላይ ቢስኬ ቤ የሚባል አለ፣ ስፔን እና ፍራንስ አካባቢ ማለት ነው፣ ወደ እንግሊዝ መቅረቢያ ላይ እና እዛ አካባቢ ታጥቦ ውሃ ውስጥ የገባ ፊሊፒኖ እንዳለ አውቃለሁ። እና በእሱ ኮንዲሽን እንደዚህ አይነት ችግር ሊከሰት ይችላል። ከሰራተኛው የሚደረገው ጥንቃቄ ምንድን ነው? በተቻለን አቅም ውስጥ ላይ ያሉት ስራዎችን አሁን ሄቪ ዌዘር በሚከሰት ሰዓት ማሽነሪ፣ ከባባድ ማሽነሪዎችን ኢንጂን ሩም ላይ የሚሰሩ ስራዎችን ጥንቃቄ ማድረግ አለብን። ትላልቅ ነገሮች፣ ክብደት ያላቸውን ነገሮች ማንሳት የለብንም። ምክንያቱም መርከቡ በሚንቀሳቀስ ግራ ቀኝ ፊት ኋላ በጣም ይንቀሳቀሳል። የዛን ሰዓት ክሬን የምንጠቀም ከሆነ ክሬን አምልጦ ክሬኑን ሊበጥሰው ይችላል እቃው እና እንደዚህ አይነት ኮንዲሽን። ውጭ ላይ የሚሰሩት ደግሞ ወደ ውስጥ መግባት፣ ምክንያቱም ወሽ መደረግ አለ። ባህሩ አጥቦት ወደ ሰውን ጠርጎ ያስገባዋል ማለት ነው። እንደ ህይወት በባህር ላይ እና በምድር ላይ አመጋገቡ ሊሆን ይችላል። እንዲሁ እያነጻጸርክ ብትገልጽልኝ። አንዳንዴ ወክ እኮ ሊያምር ይችላል፣ ወይም ደግሞ የእግር ጉዞ ሊያምር ይችላል። አዎ፣ እዚህ ጋር በጣም ትልቅ ልዩነት ነው ያለው። ማለት በኢትዮጵያ ሌቭል ስለ ባህር ብትናገረው ሊገባው የሚችለው ኖርማሊ እዛ ቦታው ላይ ያለ ሰው ነው። ፕላስ ደግሞ ላንድ ሎክድ ከመሆናችን አንጻር ሰው ላይረዳ ይችላል ያለውን ሁኔታ ማለት ነው። የባህር ህይወት በጣም ከምድር በጣም ትልቅ ልዩነት አለው። ምክንያቱም ምድር ላይ ስንኖር በሰዎች የተከበብንነን ሁሌም በቃ ቢዚ የሆነ ሲስተም ነው ያለው። ማለት በላይፍ ላይ ሰው አለ፣ ምድር እያየ ነው። የፈለግከውን ነገር በቀላሉ ታገኛለ፣ ቤተሰብ አጠገብ ላይ አለ እና ሁሉ ነገር በጣም የተለየ ነው። በባህር ደግሞ ስንመጣ ሁሌ ያለው ላይፍ ከስራ ወደ ቤት ከቤት ወደ ስራ አይነት ነገር ነው እና ኮንቲኒየስ የሆነ ላይፍ ነው እዛ ጋር በባህር ላይ ያለው። አዲስ ነገር አይታይም፣ ሁሌ ተደጋጋሚ ነው እና
እኛም በተቻለን አቅም ነገሮችን ቀለል ለማድረግ ኑሯችን ደስ እንዲለን የተለያየ ሪክሬሽናል ሜቶዶች አሉ። እነሱ ላይ ለምሳሌ ፓርቲ አለ እዛ ፓርቲዎች ይዘጋጃሉ። አልኮል ብዙ ማይፈቀድም። አነስ ያለ አልኮል መጠን ተጠቅመን ጥሩ ምግብ ይዘጋጃል። ምግባችን በልተን ብዙ ጊዜ በቃ ያለው ነገር ከሁሉም ሰው ጋር ፍሬንድ ሆነ መኖር እንዳለብን በመርከብ ምክንያቱም ትንሽ የግጭት ካለች ሁሌ የምትተያየው ነው። አሁን በምድር ላይ ቢሆን ይሄ ሰውየውን ላታገኘው ትችላለ፣ መንገድ ቀይረ ትሄዳለ። በባህር ላይ ሲሆን ግን በቃ ፊት ለፊት ነው ሁሌ ታገኘዋለአይቻልም። ማይቻልበት ኮንዲሽን መንገድ ቀይሮ መሄድ አይቻልም። ቤት ትሄዳለ አትሄድም። ውድ የቅዳሜን ከፋና አድማጮች፣ ከመርከብ ኦፊሰሩ ቃል ኪዳን አሰፋ ጋር ያደረግነው ቆይታ በዚህ አልተጠናቀቀም። ሳምንት ቀሪውን ጉዳይ ይዘንላችሁ እንቀርባለን። የሳምንት ሰው ይበለን። በየጊዜው ወቅታዊና ተአማኒ መረጃዎች፣ ቁም ነገር አዘል ቪዲዮዎች ይደርሱ ዘንድ ቻናላችንን ሰብስክራይብ ያድርጉ፣ የደውል ምልክቱን ይጫኑ። ኢትዮ ወርቅ ቲዩብ።